wabarakatuh. Teka para juri mamun cacin, anggarin maka petinya daleja apa juri rada juri nanti mamun tawuka. Madasta gizem madan nanti nanti matau, macegi gizem eo, lunap tapa, mentapa, dirgi tapa, nungo tawut tete, mudai mamun cuno. Nda nusalatin bajumam bahidim atai mutusau imishanyam bai mamutunum gidi dunya na adra halabinnat ndalle binno lazim sibali gidi nante moralim hakemim maltaba gidalle binno samunun mircha takaygal nante tagabzachu nabara malat kan nante tokai ka sufiya kamim tone mknyata tagenyam nyam zay tagenyano ብዙ አንዳንዶቹ ያልተረዱና ብዙ ያላነበቡ ይጠራጠሩና ወላኪን እኛ ለቀንና ለሊት ውይይት አድርገንበት ነው። እኔ መሄድ ብቻ ሳይሆን ስለምንጫው ራሱ ከላይ ጀምሮ እስከ ብዙ ሄደንበታል። አልሐምዱሊላህ በጥሩ ሁኔታ ተሳክቷል። አሁን የምንለው ላይ መውጣት ምን ቅንጣት አይልፍላጎት የለኝም። እሱም ብዙ ተመክሮበት ዱርታች አካባቢ በምን የገባ ነው። አሁን ኢማሞቻችን ዛሬ እኔም የተገኘሁት አጅ ሱልጣን ጋር ሌሎቹ ይመጣሉ። የተወሰኑ ስጋቶችን ልናስወግድላችሁ ነው። አንደኛም በየጊዜው በረመዳንም በተለያዩ አጋጣሚዎች ኢማሞች በውጭ መጥቶ ጫና ያደርጉባቸዋል። እኔ አሰግዳለሁ እኔ አሰግዳለሁ ይሄ ከእንግዲህ በምንም ታምር አይከሰትም። በተረጋጋ መንፈስ እንድትኖሩ ቢሞከርም እኛ እድል አንሰጥም። ለዚህ እናንተን ወክለን እንደ የተቀመጥነው ሰንሰለታችን በሁሉም አቅጣጫ የተዘረጋ ነው። በሁለተኛ የተዘረጋ ነው። አንድ በሽታ ከተፈጠረባችሁ እንወጣለን። ወደዚያ ሁለተኛ የሚቃወምም የለም። ሁለተኛ መስጂድ የሚሻማ ነገር አይኖርም። ከዛ በዳዋ ሰበብም መጥቶ ምሳደቡ ምን የሚሉ ሰዎች ሁሉ በህግ የተገደቡ ናቸው። አሁን ይሄ መጅሊስ ሱፊያና ሌላኛው አብሮ በሰላም እንዲጓዙና ለሀገር ልማት ለሀገር ሰላም ለሀገር ግንባታ እንዲንቀሳቀሱ መሰረት አድርጎ የተደረገ ምርጫ ነው። ስለዚህ በሰፋ ኑሮ መስጊዳችሁ ከፊት በተሻለ ሁኔታ መስጊዳችሁን ተንከባከቡ። በማስተማር በማሰገድም ጀማዓ በመሳብም ካምራችሁ አውጡ። ይሄ አዱንያ እግድ ነው። ደብል ችግር ይኖራል። ያንን አስተካክሎ መጓዝ የምንችለው እኛንን አልሐምዱሊላህ ውስጥ ገብቼ ጉዳዩን ስለማቅ የረካውበት ነው። ዝምና ባንድ ሳተፍም ነበረ። ለጥቅም ለምንም አይደለም። አልሐምዱሊላህ ወደፊት ይኸው ዛሬ እንደተገናኘ ነው። በጥሩ ሁኔታ ኢማሞች ሞራል ተጠብቆ እንቅስቃሴ አለም በእነሱ እጅ ነው ያለችው። ሙስሊም እንቅስቃሴ በኢማሞች እጅ ነው ያለው። ይህ ማንም አይገድም። ቅድም መግቢያ ላይ እንዳልኩት በዛ መሰረት ክብራችሁ እንዲጠበቅ ማረጋችሁ እንዲጠበቅ ባላችሁበት የሚነካካችሁ ካለ እንዲወገድ ከመጅሊስ ከሁሉም መጅሊሶች ጋር ተባብራችሁ እንድትንቀሳቀሱና መብታችሁም እንዲከበር ለማድረግ የተቀናጀ ምርጫ ነውና ስጋቱን እርግፍ አድርጋችሁ መውደዳችሁን የሚነካ የለም። ሌሎችንም የሱፍያን እንቅስቃሴዎቹ ባለበት ይቀጥላል። በና ለሊት ቀን ከሌለ ለሊት የለም፣ ሌሊት የለ ቀን የለም፣ ክረምት ከሌለ በጋ የለም። ደብል ነው። አላህ በስተቀር ወላሁ አሐድ የምትለው እኮ ተፍሲሩ አንድ ጥራት ነው። ብቻውን ለመቅረት ሁሉንም ደብል ነው ያደረገው። ሸመታማም መዳን፣ መደሰት፣ መከፋት፣ ማግኘት፣ ማጣት፣ ይሄም እንደዛ አይነት ነው። ስለዚህ በሙሉ ልባችሁ እንድትንቀሳቀሱና መጅሊሳችሁ ያላችሁን ጥርጣሬ እንድነሳ ከዛ ተሳባቢውን ሌላ
አሁን ያሉት ይሞን አዲስ ምንታ ስለዚህ ነው ስሜታችሁ ወደ ተግባራችሁ ወደ ስራችሁ እንድትዞሩና እንድታተኩሩ ነው እንግዲህ ከዚህ በላይ ከበዛ አስፈላጊ ያለው ቃላቶች ሊመጡ ስለሚችሉ ባሳላቅ